ሰላም ጤና ይስጥልኝ ውድነ የተከበራችሁ የአዲስ መረጃ ቤተሰቦች፣ አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ዋና ዋና ዜናዎችን ላስቀድም። የሰሜኑ ጦርነት በህወሓት ሽንፈት ሊጠናቀቅና መከላከያ ሰራዊት መቀሌን ሊቆጣጠር የመጨረሻው ደረጃ ላይ ተደርሷል። ዛሬ ከራያ ታላቅ ድል ተበስሯል። ህወሓት ራያን ጥሎ እየወጣ እንደሆነ ተነግሯል። በራያ ግንባር የወገን ኃይል ለማመን የሚከብድ ከባድ ጥቃት መሰንዘሩን ሰምተናል። ህወሓትም መግለጫ አውጥቷል። የአማራን መሬት ካሁን በኋላ መልሼ አልረግጥም፣ አይለመደኝም ብሏል። በርካታ ፍልሚያ ሲደረግባቸው የቆዩት ከተሞች ነጻ ወጥተዋል። የህወሓትን ግፍ ካስተናገደችው ከቆቦ ከተማም ልብ የሚያሞቅ ሰበር መረጃ ተሰምቷል። ህወሓት ሊያበቃለት ተቃርቧል። በሌሎች ግንባሮችም ህወሓት እየተፈረካከሰ እንደሆነ መረጃዎች አመላክተዋል። በሽሬ፣ በአዲግራት፣ በአፋርና በሌሎች ግንባሮችም ድል ተሰምቷል። ዛሬ ከግንባር የተሰሙትን ድሎች በቀዳሚነት እንመለከታለን። በሌላ በኩል መንግስት ኦነግ ሸኔ በሚባለው ቡድን ላይ አዲስ የደህንነት ስትራቴጂ መንደፉ ተሰምቷል። መንግስት ምን አይነት አዲስ ስትራቴጂ ነደፈ የሚለውን በተከታይነት የምንመለከት ይሆናል። ይህ በእንዲህ እንዳለ ኦነግ ሸኔ የሚባለው ቡድን በርካታ ወረዳዎችን በከበባ ውስጥ አስገብቶ ከባድ ጥቃት ሊፈጽም እንደሆነ ተሰምቷል። ከወለጋ አስደንጋጭ መረጃ እየወጣ ነው። አረ የመንግስት ያለ እየተባለ ነው። ይህንን መረጃ በቆይታችን የማስደምጣቸው ይሆናል። የአርበኛ ዘመነ ካሴን የዛሬ የፍርድ ቤት ውሎንም ይዘናል። ይህንን በቀጣይነት የማቀርብላችሁ ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮን ላይክ በማድረግ አጋርነታችሁ እንድታሳዩን እየጠየቁ በቀጥታ ወደ መረጃዎቹ። የሰሜኑ ጦርነት በህወሓት ሽንፈት ሊጠናቀቅና መከላከያ ሰራዊት መቀሌን ሊቆጣጠር የመጨረሻው ደረጃ ላይ የደረሰ ይመስላል። ህወሓት በሁሉም ግንባሮች የወገን ኃይልን ብርቱ ክንድ መቋቋም አቅቶት እየተፈረካከሰ ወደኋላ እየፈረጠጠ ይገኛል። ህወሓት በራያ ግንባር ሙሉ በሙሉ ተሸንፎ ለቆ እየወጣ ነው። በትናንትናው ዕለት በራያ ግንባር በጎብዬ ቻይና ካምፕ ተብሎ በሚጠራው ቦታ ላይ በርካታ የህወሓት ታጣቂ አዛዦችና አመራሮች ተገድለዋል። በዚህ ጥቃትም የቀድሞ የሽሬ ከተማ ዋና አስተዳደርን ጨምሮ ሌሎች አስተባባሪ አመራሮችም እንደተወገዱ ተሰምቷል። ይህ የአየር ጥቃት በራያ በሚገኘው የህወሓት ኃይል ላይ ከፍተኛ ድንጋጤን መፍጠሩን የተነገረው ህወሓት እንደ አዲስ ያመጣቸው በርካታ ታጣቂዎችም በበላጎና በጥጃ ውሃ አካባቢዎች ሙሉ በሙሉ ከጥቅም ውጭ እንደተደረጉ ተሰምቷል። በአራዶምም ህወሓት የተማመነባቸው መኪና ላይ የተገጠሙ መሳሪያዎች እንዲወድሙ ተደርጓል። ላለፉት ሁለት ሳምንታት በተለይም የሁለቱን ቀናት የጥምር ኃይሉን ከባድ እርምጃ መቋቋም ያቃተው ህወሓት አሁን ላይ በራያ ግንባር የተረፈውን ሰራዊቱን መሳሪያዎቹና ሌሎች ቁሳቁሶቹን ይዞ ወደ አላማጣ እየፈረጠጠ እንደሆነ ተዘግቧል። በዚህ ሰዓትም ጀግናው የአገር መከላከያ ሰራዊት የአማራ ልዩ ኃይል ፋኖና ሚልሻው ጎብዬን አልፎ ሮቢት ከተማን ዛሬ ጠዋት ላይ ሁለት ሰዓት ተኩል ላይ ተቆጣጥሮ ወደፊት እየገሰገሰ እንደሆነ ታውቋል። ላለፉት ሁለት ሳምንታት ከባድ ፍልሚያ ሲደረግባቸው የነበሩት የአሉሃ፣ የሮቢት ዙሪያ፣ የቃሊም፣ የበላጎ እንዲሁም ሮቢት ከተማን ጨምሮ ነጻ ወጥተዋል። ከወልዲያ እስከ ሮቢት ያለው አካባቢም በወገን ጦር እጅ ገብቷል። አሁን ግስጋሴው ወደ ቆቦ ከዚያም ወደ አላማጣ ኮረም እንደሚሆን ተገምቷል። አሁን ላይ ከግንባር እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ግን የጥምር ኃይሉ ቆቦን ተቆጣጥሯል እየተባለ ነው። ይህ መረጃ እስካሁን አልተረጋገጠም። በቀጣይ የመረጃ ሰዓታችን ጉዳዩን አጣርተን የምናቀርብ ይሆናል። ይህ በእንዲህ እንዳለ ታዲያ ህወሓት ይህንን የራያን ግንባር ሽንፈት ለማስተባበል ትናንት ሌሊቱን መግለጫዎችን ሲያንጋጋ አድሯል። በመጀመሪያ ጌታቸው ረዳ፣ በቀጣይ ደግሞ የትግራይ ማዕከላዊ ኮማንድ ባወጡት መግለጫ ሰሞኑን ፍልሚያ ሲደረግባቸው ከቆዩት የራያ አካባቢዎች ህወሓት ለቅቄ እየወጣው ነው ብሏል። ትናንት አመሻሹን በትግራይ ቲቪ ጣቢያ በተነበበው የትግራይ ማዕከላዊ ኮማንድ መግለጫ ላይ ውሳኔው የተረሰው በመሬት ላይ ያለውን አሁናዊ ሁኔታን ግምት ውስጥ በማስገባት የኢትዮጵያና የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ አስፈልጎ ሆኖ ስለተገኘ ነው ሲል ህወሓት ራያን ለቆ የወጣበትን ምክንያት አስቀምጧል። ላለፉት ሶስት ቀናትም ይህንን ሳደርግ ቆይቻለሁ ብሏል ህወሓት በመግለጫው። ከራያ ግንባር ተቀጥቅጦ የወጣው ህወሓት ከጦርነት ውጭ በራሳችን ውሳኔ ነው የወጣ ነው ቢልም የሚሰማው አጥቷል። በዚሁ ግንባር ተመሳሳይ ጥቃት የሚከፈት ከሆነ ለህልውናችን ስንል ተመልሰን ልንገባ እንችላለን ሲል ህወሓት በመግለጫው አስታውቋል። ህወሓት ሽንፈቱን በመግለጫ ብቻ አይደለም ለማስተባበል የሞከረው፣ በቃል አቀባዩ ጌታቸው ረዳን በኩል መልእክት ያስተላለፈ ሲሆን የራያ አካባቢዎችን ለቅን ለመውጣት
ተገደናል ብሏል። ጌታቸው ረዳ በትዊተር ገጹ ባሰፈረው መልእክት ህዋት ታዲያ ይህንን ያለው እንዲሁ ዝም ብሎ አይደለም። ህዋት በራያ ግንባር አስገብቶት ከነበረው ታጣቂ አብዛኛውን አጥቶ አሳካዋለሁ ያለውን ግብ እንዳያሳካ ከፍተኛ የመከታና የጸረ ማጥቃት ተደርጎበት ነው እንጂ እሱ እንደሚለው በፍቃደኝነት አይደለም። ህዋት በዚህ ግንባር ወደ ጋሸና እንዲሁም ወደ ወልዲያና ደሴ የመገስገስ እቅድ ይዞ ነበር ከመጀመሪያውኑ ጥቃቱን የከፈተው። ህዋት እጅግ የሚተማመንበት ልዩ ኮማንዶ በተለያዩ ግንባሮች አስጨርሷል። ከ150 ሺህ በላይ ታጣቂን ይዞ ወደ ጦርነት የገባው ህወሓት አሁን ላይ በርካታ ታጣቂውን አጥቷል። በዚህ ሰዓት እንኳን ወደ አማራ ክልል ወረራ ሊፈጽም ቀርቶ የራስ የሚለውን መቀሌና ዙሪያውን እንኳን መመከት አቅቶታል። በአጠቃላይ ህወሓት ወዶ ሳይሆን ተገዶ ነው ከራያ ግንባር የተሸኘው። ይህን ተከትሎ ታዲያ በዩናይትድ አረብ ኤምሬትስ አምባሳደር የሆኑት አምባሳደር ሱሌማን ደንደፎ ወሳኝ መልእክት ልከዋል። ከፌዴራል መንግስት ጋር ውጊያ ውስጥ የሚገኘው ህወሓት በተናጠል ተኩስ አቁም አውጆ ትጥቅ ይፍታ ሲሉ አምባሳደሩ ጥሪ አቅርበዋል። ውድቀቱ የቁልቁለት ጉዞ ያህል ተፋጥኖበታል ያሉት ህወሓት ከራያ ግንባር ተጠራርጎ እየወጣ እንደሚገኝ አምባሳደር ሱሌማን ገልጸው ህወሓት አሁን አንዲት እድል ብቻ ትቀረዋለች ብሏል። ትጥቅ ይፍታ ካልሆነ መጨረሻው ይሆናል የሚል ይዘት ያለው መልእክት አስተላልፏል። ወደ ሌሎች የግንባር መረጃዎች ስናልፍ የሽሬን ግንባር እናገኛለን። በሽሬ ትንቅንቁ አሁንም ቀጥሏል። ህወሓት በዚህ ግንባር አዲዋላ አካባቢ እርዝመቱ ወደ 13 ኪሎ ሜትር የሚጠጋ የኮንክሪት ምሽግ በወገን ኃይል ተደርምሶበታል። በዚህ ግንባር ይህ ዘመናዊና ህወሓት አይደፈርም ያለው ምሽግ ከተሰበረ በኋላ ታዲያ በህወሓት ኃይሎች ዘንድ ከፍተኛ መርበትበት ይታያል ተብሏል። በዚህ ምሽግ ውስጥ በሺ የሚቆጠሩ የህወሓት ታጣቂዎችም መገደላቸው ተነግሯል። ህወሓት በዚህ ሽሬ ግንባር ፍርክስክሱ እየወጣ ነው ተብሏል። በአዲግራት በኩልም የወገን ኃይል ግስጋሴ በአስገራሚ ሁኔታ እንደቀጠለ ነው። ዛግራና ማይኳሊ የሚባሉ የትግራይ አካባቢዎች ከህወሓት ነጻ ወጥተዋል። በሌላ በኩል በአዲያርቀ ግንባር ስምሪት ከመስጠት የሚሆን ቦታ ከመልቀቅና ከመያዝ ጋር በተያያዘ አዲስ ዜና እንደሌለ ተሰምቷል። በአፋር በኩል በአባላና በሌሎች አካባቢዎች የተኩስ ድምፅ እንዳለ ተነግሯል። መረጃው የኢትዮ ኒውስ ነው። በሌላ መረጃ መንግስት ኦነግ ሸኔ በሚባለው ቡድን ላይ አዲስ የደህንነት ስትራቴጂ መንደፉ ተሰምቷል። የፌዴራል መንግስት በኦሮሚያ ክልል ጥቃት በማድረስ በሚወነጅለው ኦነግ ሸኔ የሚለውን ቡድን በተመለከተ አዲስ የደህንነት ስትራቴጂ መንደፉን የዘገበው አፍሪካ ኢንተለጀንስ ነው። አፍሪካ ኢንተለጀንስ በድረገጹ ባወጣው መረጃ መንግስት የቡድኑን የቀድሞ አባላት በመመልመል ቁልፍ የስልጣን ቦታዎች ላይ እያስቀመጠ ይገኛል ብሏል። ባለፉት ተከታታይ ዓመታት በተለያዩ ጊዜያት በምዕራብ ኦሮሚያ አካባቢዎች በንጹሐን ላይ በሚሰነዘር ጥቃት በርካታ ቁጥር ያላቸው ሰዎች መገደላቸው ሲዘገብ ቆይቷል። የፌዴራል መንግስት ለጥቃቱ ኦነግ ሸኔ እያለ የሚመራውን ታጣቂ ቡድን ተጠያቂ ቢያደርግም ቡድኑ ግን ውንጀላውን ሲያስተባብል ይስተዋላል። አሁን ላይ ታዲያ አፍሪካ ኢንተለጀንስ የተባለው ድረገጽ ባወጣው ዘገባ መንግስት የቡድኑን የቀድሞ አባላት በመመልመል ቁልፍ የስልጣን ቦታዎች ላይ በማስቀመጥ አዲስ የደህንነት ስትራቴጂ ነድፏል ሲል ዘግቧል። መንግስት በቡድኑ ላይ በተደጋጋሚ እርምጃ እየወሰደ መሆኑን ይገልጻል። ሆኖም ግን በንጹሐን ላይ የሚደርሰው ጥቃት አሁንም ድረስ እንዳልቆመ የሚወጡ መረጃዎች ያመለክታሉ። ጥቃቶቹን በተመለከተ ተደጋጋሚ ሪፖርቶችን የሚያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መስከረም 16 ቀን 2015 ዓ.ም ባወጣው መግለጫ ላይ በሆሮ ጉሩ ወለጋ ዞን በኡሙሩ በሆሮ ቡልቅ እና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ በተፈጸሙ ጥቃቶች ከ100 በላይ ሰላማዊ ሰዎች ተገድለዋል ብሏል። ይህ በእንዲህ እንዳለ በምስራቅ ወለጋ 5 ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ 5 ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናግረዋል። ታጣቂ ቡድኑ በ5 ወረዳ ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገ ሲሆን በዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ ጠይቀዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 5 ዓመታት ሲያደርሰው የነበረው ጭፍጨፋ መከላከያ በቦታው መግባቱ ለተወሰነ ጊዜ ጋብ ብሎ ነበር። ከነሐሴ 18 2014 ዓ.ም ጀምሮ ህወሓት በሰሜኑ በኩል 3ኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑ ነዋሪዎች አስታውቀዋል። በምስራቅ ወለጋ ዞን ሆሮ ሊሙ እንዲሁም
ኪራሙ ወረዳ የኦነግ ሸኔ ታጣቂዎች ጥቃት ለማድረስ የተዘጋጁበት ካሉ ወረዳዎች መካከል ተጠቃሽ ናቸው። ሶስት ወረዳዎች ለአመታት ተደጋጋሚ ጥቃት ደርሶባቸዋል የተባለ ሲሆን አሁንም ታጣቂ ቡድኑ ተመሳሳይ ጥቃት ለመፈጸም ዝግጅት ላይ ስለመሆኑ ስጋት ያደረባቸው ነዋሪዎች ከለላ እንደሚያስፈልጋቸው ከወዲሁ ጠይቋል። በተጨማሪም በሆሮ ጉሩ ወለጋ ዞን አሙሩ ጃርደጋ ጃርቴ ወረዳ ያሉ ንጹሃን ሰዎች በኦነግ ሸኔ ታጣቂዎች ዳግም ጥቃት ለመሰንዘር እየተዘጋጀ ነው ብለዋል። አንድ ስማቸው እንዳይጠቀስ እየጠየቁ የአካባቢው ነዋሪ የሸኔ ታጣቂዎች በጃርደጋ ጃርቴ ወረዳ በፈጸሙት ጥቃት የሟቾች ቁጥር ወደ 200 እንደሚጠጋ ጠቅሰዋል። አክሎም ኦነግ ሸኔ ድጋሚ ጥቃት ለመሰንዘር ከፍተኛ ቁጥር ያላቸው ታጣቂዎችን እያሰባሰበ ይገኛል ሲሉ ጠቁመዋል። ታጣቂ ቡድኑ ዳግም ጥቃት ለማድረስ ሰሞኑን ከተለመደው ለየት ያለ ብዛት ያላቸው ታጣቂዎች እያሰባሰበ ነው ተብሏል። በመሆኑም መከታ የሚያደርግ ከፍተኛ የመንግስት ኃይል ያስፈልጋል ሲሉ ነዋሪዎቹ ተማጽነዋል። አሁን የኦሮሚያ ክልል ተወላጆችም በታጣቂ ቡድኑ የሞት ጥቃት እየደረሰባቸው ስለመሆኑ የተጠቀሰ ሲሆን ከሶስት ቀን ጀምሮ ከፍተኛ አመራሮችም ሰላም ወዳለባቸው አጎራባች ከተሞች እየተፈናቀሉ ነው። በመጨረሻም በዘመነ ካሴ ላይ የሰባት ቀናት የፍርድ ቤት ቀጠሮ መሰጠቱ ተሰማ። ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓ.ም ተምረት በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሚ ቀርቦ የሰባት ቀናት ቀጠሮ ተሰጥቶታል። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጡ ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑ ፍርድ ቤቱ ባለፈው ችሎት ውሎ የፈቀደው 10 ቀናት በቂ መሆኑን እንዲሁም ሌሎችን መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት የተከራከሩ ሲሆን ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድኑ ከጠየቀው የ14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ መስጠቱን አዲስ ዘይቤ ዘግቧል። ዘመነ ካሴም ወደ ባህር ዳር ማረቢያ ቤት መመለሱ ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘግቶ ገንዘብ በማሰባሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚል ወንጀሎች መጠርጠሩን መግለጹ ይታወሳል።